سلام بين استلن ودجي من تلفزيون تملكاتو تشاتشن يلتو مراجعو تزين لاتشو كارمنال بكرميا مارستازينا عنقافة ويونجيلا قلقائك اس بلينا ساركا كزيالن بموتليو يتوبيا غلوبال هارفست نيتوركنا يتوبيا غلوبال ميشن عليانس وهدت يهونو يتوبيان غلوبال هارفست عليانس بيفا يمسرطا مسنا دونا درقا كاغروست በፌደራል መንግስትና በዋት መካከለ በተፈጠረው ጦርነት ምክንያት ከቢራዊ የኃይል ቋት ጋር ተቋርጦ የነበረው የመቀሌ ኤሌክትሪክ ኃይል መስመር ድጋሚ መገናኘቱ ተገለጸ። ከመረጃዎች ጋር ከናንተ ጋር መቆየውን ያማኔል ሊብሶኒን በቅድሚያም ዜና አረፍት። አንጋፋው ወንጌል አገልጋይ ቄስ በሊና ሳርካ ከዚህ ዓለም በሞት ተለዩ። ከ60 ዓመታት በላይ በወንጌል አማኞች ዘንድ በማገልገል የወንጌል አርበኛ የሚል ስያሜ የተሰጣቸው ቄስ በሊና ሳርካ ባጋጠማቸው ምክንያት በኮሪያ ሆስፒታል በሕክምና ሲረዱ ቆይተው ማክሰኞ አመሻሽ ላይ ከዚህ ዓለም በሞት መለየታቸው ተሰምቷል። ቄስ በሊና በዓለም አቀፍ ደረጃ በጸሎት በወንጌልን በማስተማርና መሪዎችን በማቅናት የሚታወቁ ሲሆን የከፍታ ዘመን ለኢትዮጵያ በተሰኘው ትንቢተ ይዘት ባለው መጽሐፋቸው የሚታወሳሉ። ጂኤምኤም ቴሌቪዥን ለቤተሰቦቻቸው ለወዳጅ ዘመዶቻቸውና በአገልግሎታቸው ለተጠቀሙ እንዳለ መጽናናትን ይመኛል። ከዚህም ጋር በተያያዘ የአዲስ አበባ ከተማ ከንቲባ ወይዘሮ አዳነች አቤቤ በአንጋፋው የወንጌል አገልጋይ ቄስ በሊና ሳርካ አልፈት የተሰማቸውን አዘን ገልጸዋል። ከንቲባዋ በማህበራዊ ትስስር ገጻቸው ባስተላለፉት የአዘን መልእክት በቄስ በሊና ሳርካ አልፈተ ህይወት ጥልቅ አዘን ተሰምቶናል። ቄስ በሊና ከግማሽ ምዕተ ዓመት በላይ ለኢትዮጵያ ከፍታን በመመኘት በፍቅር ህዝብን በማገልገል የከፍታ ዘመን ለኢትዮጵያ በሚል ትንቢታዊ መጽሐፋቸው እርቅንና ፍቅርን በማዳበር በትውልድ ግንባታ ጊዜንና አውቀትን በማሳለፍ እና አገር ወዳድነትና ስነ ምግባርን በማላቅ ታላቅ አስተዋጽኦ ያበረከቱ አባት ናቸው። ትውልዱ ጽናትና ለሀገር መስራትን ከኛ አባት ሊማርና ሊወርስ ይገባዋል ብለዋል። ከንቲባ አዳነች ለቤተሰቦቹ ለወዳጆቹ ለአድናቂዎቹና ለኢትዮጵያ ህዝብ መጽናናትን ተመኝተዋል። የኢትዮጵያ ግሎባል ሃርቨስት ኔትወርክና የኢትዮጵያ ግሎባል ሚሽን አሊያንስ ውህደት የሆነው የኢትዮጵያ ግሎባል ሃርቨስት አሊያንስ ማክሰኞ ህዳር 27 ቀን 2015 ዓ.ም ተመረጠ። የቤተ ክርስቲያናት መሪዎችና ጥሪ የተደረገላቸው እንግዶች በተገኙበት በሸራተን አዲስ ኢንተርናሽናል ሆቴል በኢፌ ምስረታ መሰናዶን አደረገ። የኢትዮጵያ ግሎባል ሃርቨስት ኔትወርክ በኢትዮጵያን ጥንዶች በቄስ ጋሻውና መምሳና በባለቤታቸው ወይዘሮ አስረሳሽ መኮንን የተመሰረተ ዓለም አቀፍ አገልግሎት ነው። ሚኒስትሪው ሚሶናያንን ወንጌል ወዳል ደረሰባቸው ያለም ክፍሎች ለመላከ ቅዶችን ይዞ የተነሳ እንደሆነ በመድረኩ ተጠቅሷል። ጥምረትን የፈጠሩት ሁለቱ ሚኒስትሪዎች ከዚህ ቀደም በግል ለጌታ ታላቁ ተልእኮ ምላሽ በመስጠት በግል ይሰሩ የነበረ ሲሆን በአሁኑ ሰዓት አቅማቸውን በማጠናከር የበለጠ እንደሚሰሩ በመድረኩ ተገልጿል። ፓስተር ጻድቁ አብዱ ባደረጉት ንግግር ይህ ታሪካዊ ጊዜ እንደሆነ እናምናለን ያሉ ሲሆን ኢትዮጵያን ሚሶናያንን ተቀባይ ሀገር ብቻ ሳትሆን ሚሶናያንም ላኪ ሀገር የማድረጉን ራዕይና ታድሶ ያፋጥናል ብለዋል። በስተመጨረሻ መርሐ ግብሩ በጸሎትና በራት ግብዣ ተጠናቋል። ባልደረባችን ቤተልሔም ደረጀ በስፍራው ተገኝታ ተከታትለዋለች፣ እንደሚከተለው ይቀርባል። ሰላም ጤና ይስጥልን የተከበራችሁ የጀሜም ቴሌቪዥን ተከታታዮቻችን፣ አሁን የምንገኘው በሸራተን አዲስ ኢንተርናሽናል ሆቴል ነው። የተገኘንበትን ምክንያት እንግዲህ ኢትዮጵያን ግሎባል ሃርቨስት አላይንስ ያዘጋጀው መርሐ ግብር ለመታደም ጀሜም ቴሌቪዥንን በስፍራው ተገኝቷል። ጠቃሚ ናቸው የምንላቸው መረጃዎች ወደ እናንተ እናደርሳለን። አብራችሁ ቆዩ። ፓስተር ጌቱ አያሌው እባላለሁ። የሐዋሳ ሕይወት ብርሃን ቤተክርስቲያን ዋና መጋቢ ነኝ። የዚህ ዛሬ የምናስተዋውቀው ሚሽን ኢትዮጵያን ግሎባል ሃርቨስት አላያንስ የዛ ቦርድ ሰብሳቢ ነኝ። ይሄ የኢትዮጵያ ግሎባል ሃርቨስት አላያንስ የሚባለው በኢትዮጵያ ውስጥ ያሉ የወንጌል አማኞች ወንጌላውያን አማኞች በሙሉ በአንድ ላይ ተባብረው ከኢትዮጵያ ድንበር ማዶ ሚስዮናውያንን እንዲልኩ ለማድረግ የዛ ራዕዩን የማካፈልና ፕሮግራሙንም ደግሞ የማስጀመር ፕሮግራም የዛሬ መርሐ ግብር። ስለዚህ በኢትዮጵያ ውስጥ ያሉ ማንኛውም ቤተ እምነቶች ሚስዮናውያኖችን በተለያዩ ከኢትዮጵያ ማዶ ወዳሉ አገሮች መላክ፣ ኢትዮጵያ እስከዛሬ ድረስ ብዙ ሚስዮናዊ ስትቀበል ነው የኖረችው። አሁን ግን የእኛ ጊዜ ወንጌልን ለሌሎች ዓለም ወደ ዓለም ሁሉ ሂዱ፣ ወንጌልን ለፍጥረት ሁሉ ስበኩ የተባልነውን ትእዛዝ ለመፈጸም የኢትዮጵያን ቤተክርስቲያን የሚቀሰቅስ የሚያበረታታ እና ከዓለም አቀፍም ቤተ እምነቶችና አብያተ ክርስቲያናት ጋር ትስስር በማድረግ የኢትዮጵያ አገልጋዮች ከኢትዮጵያ ውጭ ሄደው የክርስቶስን ቤተክርስቲያን እንዲተክሉ ያንን ራዕይ የማካፈል ለቤተ እምነት መሪዎች ለማካፈል የተዘጋጀ መርሐ ግብር ነው።
باستر بقلا يبالالو كمشين امباسادر انترناشنال بيت كريستيان ناي متطوت واغا لمكفل زججيت ياسفلغنا انجي يهونه نغر لماغنيات ادلم اغزيابيهر هيدو بلو يسطنن يهنن ملائكت بمهيد بركات ما هون انجلالننا بيت كريستيان يبلطه بركاتوس لمغبا يمهيدن اغلغلوت ما دفافر ما برتاتات يتطبق يباتال بيامنالو ወደ ጀሜን ቴሌቪዥን ተከታታዮቻችን በዚህ መርሃ ግብር ላይ እንግዲህ የተለያዩ ጥሪ ተደረገላቸው እንግዶች የቤተ ክርስቲያን መሪዎች ተገኝተዋል። የዚህ መርሃ ግብር ዋና ዓላማ እንግዲህ ወንጌል ያልደረሰበትን ቦታ ሁሉ በዓለም አቀፍ ደረጃ ወንጌልን ማድረስ ይሆናል ማለት ነው። ተልእኮ የነበረን ቆይታ ይሄንን ይመስል ነበር። እናመሰግናለን። በመሰረተ ክርስቶስ ቤተ ክርስቲያን በትግራይ ክልል የውቅሮአት በያበህዳር 25 ቀን 2015 ዓ.ም ተምብረት መደበኛ አምልኮ ተጀምሯል። የመሰረተ ክርስቶስ ቤተ ክርስቲያንም እግዚአብሔር ከሆነታዎች ሁሉ በላይ ነው ስትል መልእክቷን በማበራዊ ትስስር ገጿ ላይ አስፍራለች። በመጨረሻም ከሀገር ውስጥ በፌደራል መንግስትና በዋት መካከለ በተፈጠረው ጦርነት ምክንያት ከቢራዊ ኃይል ቋት ጋር ተቋርጦ የነበረው የመቀሌ ኤሌክትሪክ ኃይል መስመር ድጋሚ መገናኘቱ ተገለጸ። መስመሩ ከቢራዊ ኃይል መቆጣጠሪያ ማዕከል ጋር የተገናኘው ካላማጣ መሆኑን በተዘረጋው የ230 ኪሎ ቮልት የከፍተኛ ኃይል ማስተላለፊያ መስመር ጥገና ከተደረገለት በኋላ እንደሆነ የኢትዮጵያ ኤሌክትሪክ ኃይል ኮሙኒኬሽን ዳይሬክተር አቶ ሞገስ መኮንን ገልጸዋል። ኮመራስ ከሽሬድስ የተዘረጋው የባለ 230 ኪሎ ቮልት ኃይል ማስተላለፊያ መስመር ጥገና እንደተጠናቀቀ የተገለጸ ሲሆን በሽሬ ኃይል የሚሰጠው ከተከዜ እስከ አክሱም በተዘረጋው መስመር 8 ቦታዎች ላይ ከፍተኛ ጉዳት በማጋጠሙ ጥገና ወደ ተከዜ ኃይል ማመንጫ ጣቢያ መቀጠሉን ኢዜአ ዘግቧል። ተመልካቾቻችን የዛሬውን የጂሜ መረጃዎቻችንን ከማጣናቀቃችን በፊት አርስተ ዜናዎቹን እናስታውሳችሁ። አንጋፋው የወንጌል አገልጋይ ቄስ ብሊና ሳርካ ከዚህ ዓለም በሞት ተለዩ። የኢትዮጵያ ግሎባል ሃርቨስት ኔትወርክና የኢትዮጵያ ግሎባል ሚሽን አሊያንስ ውህደት የሆነው ኢትዮጵያን ግሎባል ሃርቨስት አሊያንስ በይፋ የምስረታ መሰናዶውን አደረገ። ከሀገር ውስጥ በፌደራል መንግስትና በዋት መካከለ በተፈጠረው ጦርነት ምክንያት ከቢራዊ የኃይል ቋት ጋር ተቋርጦ የነበረው የመቀሌ ኤሌክትሪክ ኃይል መስመር ድጋሚ መገናኘቱ ተገለጸ። ለዛሬ ያዝነላችሁ መረጃዎች እነዚህን ይመስሉ ነበር። ከእናንተ ጋር መረጃዎችን በማቅረብ የቆየሁት ያማኑኤል ደብሶ ነበርኩኝ። መረጃዎቹን ደግሞ ያዘጋጁልን ተመስገን መንግስቱ እንዲሁም በተለይም ደረጀ በጋራ በመሆን ነበር። ማንኛውም እንዲዘግቡላችሁ የምትፈልጓችሁ መንፈሳዊ ክንውኖች ካሉ ከታች በምትመለከቱት አድራሻ ልትጠቁሙን ትችላላችሁ። ከቀሪ ጂሜም ቴሌቪዥን ፕሮግራሞች ጋር መልካም ቆይታ።